ከዚህ ቀደም የኦሮሚያ ቤተ ክህነትን እናቋቁማለን በሚል ኮሚቴ በመመስረት አወዛጋቢ ተግባር ሲፈጽሙ የነበሩት ቀሲስ በላይ መኮንን አሁን ደግሞ ሌላ የህግ ጥሰት ፈጽመዋል ተብሏል። ቀሲስ በላይ መኮንን ፈጽሙት የተባለውና በቋሚ ሲኖዶስ ውድቅ የተደረገውን ተግባር በልዩ መረጃችን ወደ እናንተ እናደርሳለን። ፖለቲከኞች ፖለቲካው ላይ የሚያተኩሩት ህዝብ ለማገልገል ብቻ ሳይሆን ለሌብነት እንዲመቻቸውም ጭምር ነው የሚል ሐሳብ ተነስተዋል። በዚህ ጉዳይ ላይ የጠቅላይ ሚኒስትር አብይ አህመድ ስምም ተነስተዋል። ለመሆኑ የጠቅላይ ሚኒስትር አብይ አህመድ ስም ከዚህ ጉዳይ ጋር ተያይዞ ሊነሳ የቻለው በምን ማስረጃ ነው? ይህን የተናገረውስ ማን ነው? ይጠብቁን። ኢትዮጵያ 19% ያህል ድርሻ የያዘችበት ወደብ አገልግሎት መስጠት ጀምሯል። ኢትዮጵያ 19% ያህል ድርሻ የያዘችበት ወደብ የትኛው ነው? ቀሪው ድርሻ የተያዘውስ በማን ነው? ምላሹን በልዩ ጃችን ያገኙታል። በድሬዳዋ የሚገኙ የሶማሌ ክልል ተወላጆች ከፍተኛ ቅሬታ ማሰማታቸውና አስደንጋጭ ጥያቄ ማንሳታቸው ጭምር ተዘግቧል። ከፍተኛ ቅሬታ ያሰሙት የሶማሌ ክልል ተወላጆች እነማናቸው? ጥያቄ ያነሱበት ምክንያትስ ምንድነው የሚለውን እንመለከታለን። በትግራይ በደረሰው የአየር ጥቃት የተጎዱ ሰዎችን ለህክምና ወደ አይደር ሆስፒታል በማምጣት ህክምና እንዲያገኙ በማድረግ በኩል እየተፈጸመ ያለውን ተግባር አስመልክቶ የአካባቢው ነዋሪዎች የተናገሩትንም በልዩ መረጃችን አካተናል። ጤና ይስጥልን። የኢትዮታይምስ ነው ልዩ መረጃችን። እነሆ አብራችሁን ስላላችሁ ከልብ እናመሰግናለን። ፕሮፌሰር ብርሃኑ ነጋ በኬንያ ከአምባሳደር መለስ ዓለም ጋር ቆይታ ማድረጋቸውን አምባሳደሩ በፌስቡክ ገጻቸው ላይ አስተውቀዋል። ሰኔ 17 ቀን 2013 ዓ.ም ምረት የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ዜማ ሊቀመንበር ፕሮፌሰር ብርሃኑ ነጋ ኬንያ ናይሮቢ በሚገኘው የኢትዮጵያ ኤምባሲ ከአምባሳደር መለስ ዓለም ጋር ቆይታ ማድረጋቸው ነው አምባሳደሩ የገለጹት። አምባሳደር መለስ ይህንን አስመልክተው በይፋዊ የፌስቡክ ገጻቸው ሰኔ 17 ቀን 2013 ዓ.ም ምረት ኤምባሲን ልጎብኝ ብለው በመምጣት ታቸው ቢሮ ያፈራውን ጋብዘን አመስግነናል ሲሉ ጽፈዋል። አብሮ የተነሱትንም ፎቶ አያይዘው ለጥፈዋል። ታላቁ የኢትዮጵያ ህዳሴ ግድብ የጋራ ተጠቃሚነትን መሰረት በማድረግ ድርድር እንዲካሄድ የአሜሪካ ኮንግረስ ብላክ ኮከስ አባላት ጠየቁ። በግድቡ ጉዳይ ላይ ኢትዮጵያ፣ ሱዳንና ግብጽ አሁንም የጋራ ተጠቃሚነትንና ትብብርን መሰረት ያደረገ ሰላማዊ ድርድር ሊያደርጉ ይገባል ብሏል። ይህም ድርድር የጋራ ተጠቃሚነትንና ዓለም አቀፍ ህጎችን ያከበረ ሊሆን ይገባል ነው ያሉት አባላቱ። ግድቡ በአህጉሩ ትልቁ የኤሌክትሪክ ኃይል ማመንጫ በመሆኑ ኤሌክትሪክ ለጎረቤት ሀገራት በመላክ መልካም አጋጣሚ ሊሆን እንደሚችልም ጠቁመዋል። የብላክ ኮከስ አባላቱ አሜሪካና ሌሎች ዓለም አቀፍ ተዋንያን በአውሮፓውያኑ 2015 ኢትዮጵያ፣ ሱዳንና ግብጽ የፈረሙት የሶስትዮሽ ድርድር ሊያከብሩ ይገባል ብሏል። አሜሪካና ዓለም አቀፍ ተቋማት የህዳሴ ግድቡን በተመለከተ የአፍሪካ ህብረትን በማማከር ጠቃሚ ሚናቸውን እንዲወጡ ጥሪ አቅርበዋል። ሁሉም ወገኖች ተጠቃሚ የሚሆኑበት ሰላማዊ ድርድር እንዲካሄድ የአፍሪካ ህብረት ወሳኝ ሚና አለውም ብሏል ኮንግረሱ። የአሜሪካ ኮንግረስ ብላክ ኮከስ አባላት የህዳሴው ግድብ ለአህጉሩ ካለው ፋይዳ አንጻር እንዲጠናቀቅ ሰላማዊ ድርድርን እንደሚደግፉ አስታውቋል ሲል ኢቢሲ ዘግቧል። የኢትዮጵያ ህዝብ ምርጫውን በሰላማዊ መንገድ በማከናወን በዕለቱ ደም ለማፋሰስ ያቀዱ ኃይሎችን ሴራ አክሽፏል ሲሉ የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ ተናገሩ። ቃል አቀባዩ ይህን ያሉት ዛሬ በሰጡት መግለጫ ነው። አምባሳደሩ በምርጫ ወቅትና ከምርጫ በኋላ በአገሪቱ ደም እንዲፋሰስ የሚፈልጉ ኃይሎች እንደነበሩ አስታውሰዋል። በምርጫው ዕለት የነበረውን ሂደት በርካታ አገር አቀፍና ዓለም አቀፍ መገናኛ ብዙሃን በስፋት ሽፋን የሰጡት መሆኑንም ገልጸዋል። የአፍሪካ ህብረት የምርጫ ታዛቢ ቡድን ምርጫው ተአማኝና ሰላማዊ እንደነበር ማረጋገጡን ማክለው መናገራቸውን ኢዚያ አስነብቧል።
የበርበራው ደብ የኮንቴነር ተርሚናል በይፋ ስራ ጀመረ። የሶማሊላንድ ፕሬዝዳንት ሙሳ ቢኒ፣ የኢፌድሪ ከፍተኛ ልዑካንና የዲፒ ወርልድ ዳይሬክተር ሱልጣን ቢን ሱሌማን በተገኙበት የበርበራው ደብ የመጀመሪያ ዙር ማስፋፊያ ፕሮጀክት ተመረቆ በይፋ ስራውን ጀምሯል። በዲፒ ወርልድ 51 በመቶ፣ በሶማሊላንድ 30 በመቶ እና በኢትዮጵያ 19 በመቶ ሼር የተያዘው የበርበራ ተርሚናል ኮሪደር የመጀመሪያ ዙር ማስፋፊያ ፕሮጀክት 500 ሺህ ኮንቴነሮችን መያዝ የሚችል ተርሚናል እንደሆነና በአመት 1 ሚሊዮን ኮንቴነሮችን ማስተናገድ ይችላል ተብሏል። ወደቡ ዘመናዊ ክሬኖች እንደተገጠሙለትና ከዛሬ ጀምሮ ግዙፍ መርከቦችን በማስተናገድ ለቀጠናው በተለይም ለኢትዮጵያ ትልቅ ጥቅም እንዳለው ተገልጿል። የፌዴራል ትራንስፖርት ሚኒስትሩ ወይዘሮ ዳግማዊት ሞገስ በሰነ ስርዓቱ ላይ እንዳሉት ኢትዮጵያ የ10 አመት የኢኮኖሚ ፕላን እንደቀየሰችና የኢትዮጵያ ወጪና ገቢን ለማሳደግ ወደቦችን ማልማትና መጠቀም አስፈላጊ በመሆኑ የበርበራ ወደብ መከፈት ለኢኮኖሚው ትልቅ ሚና አለው ብለዋል። የፌዴራል ገንዘብ ሚኒስትር አቶ አህመድ ሽዴ በበኩላቸው እንደገለጹት የበርበራ ወደብ የመጀመሪያው ዙር ተርሚናል ስራ መጀመሩ በቀጠናው የኢኮኖሚ ውህደትን ከፍ እንደሚያደርግና በተለይ በየጊዜ እያደገ የሚገኘው የኢትዮጵያ ኢኮኖሚ ለማሳለጥ በርበራ ወደብ ላይ ለሚደረገው ስራ ኢትዮጵያ ትካፈላለች ብሏል። አቶ አህመድ ሽዲ አክለውም ከበርበራ ወደብ ኢትዮጵያ በተለይም የሶማሌ ክልል ተጠቃሚ እንደሚሆን ገልጸዋል። ኢትዮጵያ ከበርበራ ጅግጅጋ ድሬዳዋ ኤረር ሚኤሶ መንገድ በመገንባት ጅግጅጋንና ድሬዳዋን ከበርበራ ወደ ምስራቅ ኢትዮጵያ የኮንቴነር መዳረሻ ይሆናሉ ብሏል። የሶማሌ ክልል ምክትል ርዕሰ መስተዳደር አቶ ሙስጠፋ መሐመድ በበኩላቸው የሶማሌላንድ ልማትና እድገት የኢትዮጵያ በተለይ የሶማሌ ክልል እድገት እንደሆነ ጠቁመው የበርበራ ወደብ ለቀጠናው ህዝብ ፋይዳው የጎላ ነው ብለዋል። የሶማሌላንድ ፕሬዝዳንት ሙሳ ቢሂ በበኩላቸው ለኢትዮጵያ በተለይ ለሶማሌ ክልል ደረጃውን የጠበቀ የወደብ አገልግሎት እንደሚሰጡና ከወደብ የሚወርዱ እቃዎች በሰላም ወደ መዳረሻቸው እንዲደርሱ ይደረጋል ነው ያሉት። የበርበራ ወደብ ዛሬ ወደ አዲስ አበባ የሚጓዙ ኮንቴነሮችን ከመርከብ በማራገፍ ስራውን በይፋ ጀምሯል ሲል የሶማሊ ማስ ሚዲያ ዘግቧል። ፖለቲከኞች ፖለቲካው ላይ አብዝተው የሚያተኩሩት ህዝብ ለማገልገል ብቻ አይደለም ሲል ጋዜጠኛ ሰለሞን ሹምዬ ተናገረ። ጋዜጠኛ ሰለሞን ሹምዬ በሰርገኛው ገሽ ፕሮግራም ላይ በነበረው ቆይታ ሰዎች ፖለቲካው ላይ የሚጋደሉት ህዝብ ለማገልገል ብቻ ሳይሆን ስልጣን መያዝ ለስርቆት ስለሚያመችም ጭምር ነው ብሏል። ስልጣን ላይ መሆን ህዝብን ማገልገል ብቻ ሳይሆን መስረቅንም ጭምር የሚያካትት በመሆኑ ሰዎች ፖለቲካው ላይ አብዝተው ትኩረት እንደሚያደርጉ ነው ያስረዳው። ለዚህ ደግሞ ዋነኛው መንስኤ የአስተዳደር ሂደቱ በሙስና የተጨማለቀ በመሆኑ ና ስርዓቱ ሌብነትን የሚያበረታታ መሆኑን ገልጿል። ጋዜጠኛ ሰለሞን የሁለተኛ ማዕረግ ድግሪውን ጥናት የሰራው ሙስና ላይ እንደሆነ ጠቅሶ በጥናቱ ላይ ሰዎች ተስፋ እስኪቆርጡ ድረስ ሌብነት እንደተስፋፋ መረዳቱን ተናግሯል። በዚህ ጥናት ላይ የተካተቱ ሰዎች ጸረ ሙስናንም ሆነ ስርዓቱን ባለማመናቸው ምክንያት በሙስና የተጨማለቁ ሰዎች ቢያጋጥሟቸው እንኳን እንደማያጋልጡ መናገራቸውን፣ እነዚሁ ሰዎች ራሳቸው ደግሞ እድሉን ቢያገኙ በተመሳሳይ የሙስና ወንጀል ከመፈጸም ወደኋላ እንደማይሉ መግለጻቸውን አንስቷል። እንዲሁም ደግሞ ጉቦ እንዲሰጡ ቢጠየቁ ያለማንገራገር እንደሚሰጡ፣ ምክንያታቸው ደግሞ ጉቦ ካልከፈሉ አገልግሎት እንደማያገኙ በማመናቸው እንደሆነ አመላክቷል። በስርዓቱ ውስጥ ተጠያቂነት አለመኖሩ ችግሩን ስር እንዲሰድ ማድረጉንም የጠቅላይ ሚኒስትሩን ስም በማንሳት ጭምር ጠቅሷል። የጠቅላይ ሚኒስትር አብይ አህመድ ስም ከዚህ ርዕሰ ጉዳይ ጋር ተያይዞ ሊነሳ የቻለው በአንድ ወቅት ገንዘቡን ስላልሰጣችሁኝ ልትጠይቁኝ አይገባም ሲሉ በፓርላማ በመናገራቸው ነው። ጠቅላይ ሚኒስትሩ ገንዘቡን ከየት እንዳመጡት የመናገር ግዴታ አለባቸው ያለው ሰለሞን ገንዘቡ የተገኘው የሀገሪቱ ጠቅላይ ሚኒስትር በመሆናቸው እንጂ በግላቸው ምክንያት እንዳልሆነ አንስቷል። በድሬዳዋ ካምፖች ውስጥ የተጠለሉ ከኦሮሚያ ክልል የተፈናቀሉ የሶማሌ ተወላጆች ተረስተናል አሉ። በድሬዳዋ ከተማ ሚሊኒየም ፓርክና ወጣቶች ማዕከል የተጠለሉ ከኦሮሚያ ክልል የተፈናቀሉ የሶማሌ ተወላጆች በከባድ ችግር ውስጥ እንደሚገኙ ተናግረዋል። አዲስ ዜቤ በዘገባው በድሬዳዋ ከተማ በሁለቱ መጠለያ ጣቢያዎች ውስጥ በተሰራው ጥናት በመጠለያ ጣቢያዎች ውስጥ የሚኖሩ ተፈናቃዮች የምግብ፣ የጤና፣ የመኖሪያ አገልግሎት እጥረት እንዳለባቸው አስታውቋል። ጉዳዩ የሚመለከታቸው የመንግስት ቢሮዎች ችግሩን ለመቅረፍ ጥረት እያደረጉ መሆኑ ቢናገሩም ተፈናቃዮቹ እውን እንደ ኢትዮጵያዊ እንቆጠራለን ወይንስ ተረስተናል ሲሉ ይጠይቃሉ ይላል ዘገባው። ጥናቱን ያካሄደው የአዲስ ዘይቤ የጥናት ቡድን በ25 ደቂቃ ቪዲዮና በ16 ገጽ ሪፖርት ይፋ ያደረገው ጥናት እንደ ኤሮፓያን አቆጣጠር በ2017 በሶማሌና በኦሮሚያ ክልል አዋሳኝ አካባቢዎች ላይ በነበረ ግጭት ምክንያት ከኦሮሚያ ክልል የተፈናቀሉ በሺዎች የሚቆጠሩ ዜጎች ወቅታዊ አኗኗርን ለማሳየት የተሰናዳ እንደሆነ ተገልጿል።
በትግራይ በደረሰው የአየር ጥቃት የተጎዱ 31 ሰዎችን ለህክምና ወደ አይደር ሆስፒታል በማምጣት ህክምና እንዲያገኙ ማድረግ መቻሉ ተገለጸ። አርትስ ቲቪ ማንነታቸው እንዳይገለጽ ጠይቀውኛል ካላቸው በትግራይ ክልል ከሚገኙ ምንጭ ለማወቅ ችያለሁ ሲል እንደዘገበው በሰኔ 15 በደረሰው የአየር ጥቃት 5 ተጎጂዎች ለህክምና ወደ አይደር ሆስፒታል እንደደረሱና ለሌሎች ተጎጂዎች ለመድረስ የህክምና ባለሙያዎችን ወደ ስፍራው ለመላክ በጸጥታ ሁኔታ ምክንያት ሲጠበቅ የነበረው የመከላከያ ፍቃድ ተገኝቶ ወደ ስፍራው የህክምና ቡድን ላክ እንደተቻለ ገልጿል። ይህ የሆነው ትላንትናው ሲሆን ወደ ስፍራው ተንቀሳቅሶ የነበሩት የህክምና ባለሙያዎቹ ጉዳት የደረሰባቸውን 26 ሰዎች ወደ አይደር ሆስፒታል እንዳመጡ ተገልጿል። በአሁኑ ሰዓትም ከአየር ጥቃት ጋር በተያያዘ ጉዳት የደረሰባቸውና በአይደር ሆስፒታል የህክምና እርዳታ እያገኙ ያሉ ሰዎች ቁጥር 31 መሆኑ ነው ዘገባው ማረጋገጥ ችያሉ የሚለው። ህክምና የሚያስፈልጋቸው ተጎጂዎች ካሉ አምቡላንሶችን ወደ ስፍራው በመውሰድ ተጎጂዎችን ወደ ህክምና የማድረስ እንቅስቃሴው እንደሚቀጥል ምንጩን ዋቢ በማድረግ አርትስ ዘግቧል። ይህ በእንዲህ እንዳለ ስለ ሁኔታው የመከላከያ ሚኒስትር ዛሬ በሰጠው መግለጫ የአየር ኃይሉ ጥቃቱን ያደረሰው በስፍራው አሸባሪ ተብሎ የተፈረጀው ቡድን የልዩ ኃይል አባላት የሰላማዊ ሰው ልብስ ለብሰው ሲንቀሳቀሱ እንደተደረሰባቸውና በቀድሞ ጄኔራል የሚመራ ኃይል መኖሩን የሚያረጋግጥ መረጃ በማግኘቱ ምክንያት መሆኑን፣ በጥቃቱም በመንግስት አሸባሪ ተብሎ የተፈረጀው ቡድን ኃይል ተደምስሷል ሲሉ የመከላከያ ሚኒስትር ቃል አቀባይ ገልጸዋል። ሊቀ አላፍ ቀሲስ በላይ መኮንን ባልተሰጣቸው ስልጣን የምስራቅ ሸዋ ሀገረ ስብከትን የሥራ ኃላፊዎች ማዘዋወራቸው ህገ ወጥ ነው ሲል ቋሚ ሲኖዶስ ዝውውሩን ውድቅ ማድረጉ ተገለጸ። ትላንት ሰኔ 16 ቀን 2013 ዓመተ ምህረት የተጻፈና በመንበረ ፓትርያርክ ጠቅላይ ጽህፈት ቤት ዋና ሥራ አስኪያጅ ብፁዕ አቡነ ያሬድ የተፈረመ ደብዳቤ እንደሚያመላክተው የምስራቅ ሸዋ ሀገረ ስብከት ዋና ሥራ አስኪያጅና ምክትል ሥራ አስኪያጅ ከዚህ ቀደም የተጻፈላቸው አግባብነት የሌለው ደብዳቤ መሻሩን ገልጿል። እንደ ደብዳቤው ገለጻ የመንበረ ፓትርያርኩ ጠቅላይ ጽህፈት ቤት ምክትል ስራ አስኪያጅ ሊቀ አላፍ ቀሲስ በላይ መኮንን ባልተሰጣቸው ስልጣን የህገ ቤተ ክርስቲያኑን ምዕራፍ 3 አንቀጽ 53 ንዑስ አንቀጽ 8ን መተላለፋቸውን ይጠቁማል። የጠቅላይ ጽህፈት ቤቱ ምክትል ስራ አስኪያጅ የስልጣን ገደባቸውን በመተላለፍ የምስራቅ ሸዋ ሀገረ ስብከትን ዋናና ምክትል ስራ አስኪያጆች ከኃላፊነት ማንሳታቸው ከህግ አግባብ ውጪ በመሆኑ በብፁዕ የሀገረ ስብከቱ ሊቀ ጳጳስ አቅራቢነት በትላንትናው ዕለት መደበኛ ስብሰባውን ያደረገው ቋሚ ሲኖዶስ ሂደቱ ህጉን ያልተከተለ በመሆኑ እንዲሻርና ዳግም መሰል ስህተት እንዳይሰራ ቋሚ ሲኖዶሱ አሳስቧል። በመሆኑም በምስራቅ ሸዋ ሀገረ ስብከት የስራ ኃላፊዎች ላይ የተደረገው ህገ ወጥ ዝውውር መሻሩን አስመልክቶ በጠቅላይ ጽህፈት ቤቱ ብፁዕ ጠቅላይ ስራ አስኪያጅ አማካኝነት ውሳኔው እንዲያሳውቁ በተላለፈው መመሪያ መሰረት የተጻፈ መሆኑም ተጠቁሟል።